እናወጣለን። በሎፋት በተር ሚልክ በሚለው ነው የምጠቀመው። እሳታችንን በጣም ቀንስ አድርገን 3 ቁጥር ላይ ነው ያደረኩት። በኋላ ሞቅ ካለ በኋላ ደግሞ ወደ 2 ቁጥር እናወርደዋለን። ከጣድኩት 25 ደቂቃ ሆኖታል። እንየው እስቲ። አሁን ይሄው ውሃውና አይቡ ተለያይቷል፣ ደርሷል ማለት ነው። አሁን ቀስ ብለን እናወጣለን አይባችንን። ማጥለያ ላይ እናደርገዋለን አሁን እንዲጣ። እንደዚህ አድርገን እስኪ ቀዘቅዝ እንጠብቀዋለን። እንጠፍጥፎ እስከሚያልቅ በዛውም ይቀዘቅዛል። አሁን ውሃውን ጥፍጥፍ ብሎ ቀዝቅዞልናል። ሳህናችን ላይ እንገለብጥና ቅድም 20 ደቂቃ ያልኳችሁ እኔ አንድ ስለተጠቀምኩ ነው። እናንተ ሁለትም ከዛም በላይ ስለምታረጉ በኔ ሰዓት ሳይሆን የእናንተ ሰዓት ደግሞ ስለሚጨምር እያያችሁ ሲበቃው ማውጣት ነው። አሁን ይሄንን እንደዚህ በቃ ፍርፍር ብሎልናል። በዚህ መልኩ እናስተካክልና ከፈለግን በርበሬና ቅቤ ዳውሰን ከፈለግን በነጩ መጠቀም እንችላለን።